of Africa. Soil is a complex mixture of weathered minerals, organic and inorganic compounds, living organisms, air and water. አፈር የምንለው የተፈረፈሩ ሚኔራሎች ኦርጋኒክ የሆኑ ካርበን በውስጣቸው የያዙ ኮምፓውንዶች ወይም ኢንኦርጋኒክ የሆኑ ያልያዙ ህይወት ያላቸው ነገሮች የአየርና የውሃ ቅልቅል ነው አፈር ማለት ነው። soil is a product of their interactions የነሱም interaction አፈርን ይሰጠናል ማለት ነው። soil forming processes are dependent on these interactions እነዚህ ኢንትራክሽኖች ሶይሉ ወይም አፈሩ ፎርም የሚያደርግበትን ፕሮሰስ ይወስነዋል ማለት ነው። Processes are generally significant up to 2 meters below the ground surface. የአፈር ፎርም የሚያደርጉበት ፕሮሰስ መሬት ከመሬት ስር ከ1 እስከ 2 ሜትር ድረስ ባለው የግራውንድ ሰርፌስ ላይ ዲፔንደንት ይሆናል ማለት ነው። ስለዚህ ያ ፕሮሰስ የሚፈጠረው መሬት ውስጥ ከ1 እስከ 2 ሜትር ድረስ ባለው ርቀት ነው የሚሆነው ማለት ነው። The material below this depth is known as the soil parent material. ስለዚህ ከዛ በላይ ያለው የአፈር ፕሮሰስ አፈር ሜክ የሚሆንበት ፕሮሰስ ከዛ ስር ባለው ፓረንት ማቴሪያል ይወሰናል ማለት ነው። ስለዚህ ያ ፓረንት ማቴሪያል ነው ከዛ በላይ ያለውን የአፈር አይነት ሊወስነው የሚችለው ማለት ነው። Soil has also a number of key environmental, social and economic functions that are vital to life on earth. አፈር እንግዲህ ኢንቫይሮንመንታል የሆኑ አካባቢያዊ የሆኑ ሶሻል ኢንተራክሽን እና ኢኮኖሚክ ፋንክሽኖች አሉት ማለት ነው። It supplies water and nutrients to plants. At the same time, soil protects water supplies by storing, buffering and transforming pollutants. በተጨማሪም ደግሞ ለእጽዋቶች ውሃና የተለያዩ ኒውትሪየንቶችን ፕሮቫይድ ያደርጋል። በተጨማሪም ደግሞ ሰፕላይ አፈርን ውሃን በማጠራቀም እንደ ማጠራቀሚያነት ያገለግላል ማለት ነው። እና ፖሊታንቶችን ደግሞ ትራንስፎርም የማድረግ ስራን ይሰራልናል ማለት ነው። Soil is the medium that enables us grow our food, natural fiber and timber and supports wildlife habitats. ምግባችንን ግሮ እንድናደርግ እንድናመርት እና የእንጨቶችን ደግሞ እንጨት ፈርኒቸሮችን እንድንጠቀም እና ደግሞ it supports wildlife habitats የጫካ ውስጥ ያሉ እንስሶችም እንዲኖሩ ምክንያቱም እጽዋቶቹ የነሱ መኖር ነው እንስሶች እንዲኖሩ የሚያደርጓቸው ስለዚህ እነዛን ሃቢታት እንዲኖሩ ያደርጋቸዋል ማለት ነው። ስለዚህ ያ የሶይል ጥቅም ነው ማለት ነው። Soil is also a habitat that provides raw materials, preserves the past history and reduces the risk of floods. ስለዚህ የራው ማቴሪያሎችን ደግሞ ይዘልናል። ስለዚህ ጎልድ፣ ዳይመንድ መሬት ውስጥ የምናወጣቸው እቃዎችም ሶይል ውስጥ ነው የሚገኙ እነዛ ንጥረ ነገሮች ማለት ነው። And it preserves the past history and reduces the risk of floods. የተለያየ ፍለዶች እንዳያጋጥሙን ያደርጋል ማለት ነው። ወይም ደግሞ ድራውትም ሊሆን ይችላል እነዛ አይነት ነገሮች እንዳያጋጥሙ ያደርጋል ማለት ነው። Without soil the planet would not function. ስለዚህ ያለ አፈር ፕላኔታችን ፋንክሽን ማድረግ አገልግሎት መስጠት አትችልም ማለት ነው። Africa has a very diverse soil types and soil qualities. የተለያዩ አፍሪካ የተለያዩ የሆኑ የአፈር አይነቶች አሏት ማለት ነው። While many areas have naturally productive soils, large areas of Africa have severe limitations for growing crops because the soils are too shallow, too wet, too dry or lacking nutrients. እንግዲህ አብዛኞቹ ፕሮዳክቲቭ ሶይሎች ቢሆኑም ለማምረት የሚጠቅሙ ሶይሎች ቢሆኑም ግን በጣም መጠነ ሰፊ የሆነ ቦታ ደግሞ በጣም ሊሚቴሽን አለባቸው ምርት ለማምረት ማለት ነው። ወይ ቱ ሻሎ ናቸው ውሃ ያሳልፋሉ ወይ በጣም እርጥብ ናቸው ወይ በጣም ደረቅ ናቸው ወይም ደግሞ አብዛኞቹ ደግሞ ኒውትሪየንት ይጎላቸዋል የነ ካልሲየም የነ ሶዲየም አይነት ኒውትሪየንቶች ላክ ያደርጋሉ ወይም ይጎላቸዋል። ስለዚህ አስቸጋሪ ናቸው አብዛኞቹ ማለት ነው። These differences in soil types and qualities are mainly due to variations of the climates of the continent. ስለዚህ ኮንቲኔንቱ አህጉሯ ውስጥ ያለው የአየር ንብረት ይወስነዋል ማለት ነው። እነዚህን የሶይል ታይፖች በተለያዩ ቦታዎች ውስጥ የመበተን እንትናቸውን ይወስነዋል በደንብ ማለት ነው። Extreme climates of Africa have led to significant variations in biological activities and the availability of essential nutrients in the soils. ስለዚህ ኤክስትሪም የሆኑ ክላይሜቶች ወይ በጣም ሙቀት ወይ በጣም ቀዝቃዛ የሆኑባቸው የአፍሪካ ክፍሎች ባዮሎጂካል አክቲቪቲዎችንም እንትን ስለሚያደርጉት ስለዚህ and the availability of essential nutrients to the soils አፈር ውስጥ ያለውንም ኒውትሪየንት በደንብ ይወስኑታል ማለት ነው። ስለዚህ በጣም ሙቀት ከሆነና በጣም ቀዝቃዛ ከሆነ በሁለቱ አካባቢዎች የሚኖረው የኒውትሪየንት አይነቶች በአፈሮች ውስጥ የተለያየ ይሆናል ማለት ነው።
In hot, dry regions, the most productive agricultural soils are to be found along the major river valleys or around wells or oases. ስለዚህ ደረቅ በሆኑ ወይም ደግሞ ሞቃታማ በሆኑ ክፍሎች ሜጀር ሪቨር ቫሊስ ስንጥ ሸለቆን ተከትለው በሚሄዱ ወንዞች አካባቢ እና ዌሎች ወይም ጉድጓዶች ውስጥ ነው የሚገኙ ማለት ነው እነዛ አፈሮች ማለት ነው። ስለዚህ therefore ወይም ፕሮዳክቲቭ የምናደርግባቸው የምናመርትባቸው አፈሮች የሚገኙት ብዙ ጊዜ ለዛ በሚቀርብ ሪጅን ነው። ለዛ ወንዝ ለስምጥ ሸለቆ ወንዞቹ ወይም ለጉድጓዶቹ በሚቀርብ አካባቢ ብቻ ነው ያ ሶይል የሚገኘው ደረቅ በሆነ በአካባቢ ሪጅኖች ማለት ነው። therefore many African farmers traditionally maintained soil fertility by practicing shifting cultivation or applying mineral fertilizers on their farmlands. ስለዚህ አብዛኞቹ የአፍሪካ ገበሬዎች ሶይል ፈርቲሊቲን የሚጠብቁት ወይም ሜንቴን የሚያደርጉት የአፈር ለምነትን የሚጠብቁት ሽፍቲንግ ካልቲቬሽን ወይም አፈራርቆ በመዝራት ሊሆን ይችላል። በዚህ ዓመት ጤፍ ከዘሩ በቀጣይ ስንዴ እንደዛ ያያደርጉ አፈራርቆ በመዝራት ኦር አፕላይንግ ሚነራል ፈርቲላይዘርስ ወይም ደግሞ የተፈጥሮ የምንላቸው ማዳበሪያዎች በመጠቀም ነው ማለት ነው የሶይል ፈርቲሊቲያቸውን ሜንቴን የሚያደርጉት ማለት ነው። The chart shows the share of the major soil groups for Africa. Reference groups occupying 1% or less have been combined as the total area comprises about 30 million kilometers square or about 20% of the global soil cover. ስለዚህ እነዚህ ናቸው Arenosols, Calcisols, Cambisols እያሉ ይቀጥላሉ ማለት ነው። ስለዚህ ግራፎቹ የሚታዩት አብዛኞቹ የአፍሪካ አፈሮች እዚህ ግራፍ ላይ ተቀምጠዋል ማለት ነው። Based on the areas they cover, the major soil types of Africa are Arenosols, Leptosols, Cambisols, Ferralsols and Calcisols. እነዚህ ናቸው ማለት ነው። The distributions and characteristics of the soils are discussed below. ስለዚህ አፈር አይነቶቹን የምናይ ይሆናል። የመጀመሪያው Arenosol ነው። ስለዚህ easily erodible sandy soil with low water and nutrient holding capacity. ስለዚህ በቀላሉ መሸርሸር የሚችል እና ሳንዲ የሆነ ወይም አሸዋማ አፈር ነው። with low water and nutrient holding capacity ውሃና ንጥረ ነገሮችን የመያዝ ሆልድ የሚያደርግ ካፓሲቲው ዝቅተኛ ነው ወይም አቅሙ ዝቅተኛ ነው ማለት ነው። Arenosol develop as a result of the insitu ወይም being in a original position not having been moved ወይም instill ማለት አለመንቀሳቀስ ወይም አንድ ቦታ ላይ በመቀመጥ ምክንያት ለረጅም ጊዜ በአንድ ቦታ በመቀመጥ ምክንያት የሚመጣ የአፈር ዲቨሎፕ የሚያደርግ የአፈር አይነት ነው ማለት ነው። weathering of quartz parent material or in recently deposited sands. ስለዚህ quartz rich ማለት ከሲሊከን እና ከኦክሲጅን የተሰራ ማቴሪያል ነው። በቀላሉ መሸርሸር የማይችል አይነት ነገር ኳርትዝ እንለዋለን። ስለዚህ ፓረንት ማቴሪያሉ ኳርትዝ ነው ማለት ነው የአርኒሶል or in recently deposited sands ወይም በቅርቡ መተው ከተቀመጡ አሸዋዎች የሚገኝ ነው ማለት ነው። ስለዚህ dunes in deserts and beaches ስለዚህ ዱን ማለት የአሸዋ አይነት ነው። ስለዚህ ከነዚህ ነገሮች ይገኛል ማለት ነው። they are among the most extensive soil types in the world and are the dominant soil in Africa. ስለዚህ በአፍሪካ በጣም ዶሚናንት የሆነው ወይም በደንብ የሚገኘው ዓለም ላይም እንዲሁ በደንብ የሚገኝ የአፈር አይነት ነው ማለት ነው። it covers 22% of soils of Africa. ከአፍሪካ አፈሮች ውስጥ 22% ነው የሚይዘው Arenosol ነው ማለት ነው። the Kalahari sands is the largest body of sand on earth. ስለዚህ ካላሃሪ ወይም እዚህ ጋር እንደምናየው በዚህ ታች ሳይድ ያለው ካላሃሪ ዴዘርት የዓለማችን ትልቁ የአሸዋ ጥርቅም የሚገኝበት የዓለማችን ቦታ ነው ማለት ነው። soil formation is often limited by a low weathering rate. ስለዚህ ሶይል ፎርም የማድረግ ፕሮባቢሊቲ በጣም ዝቅተኛ ነው ምክንያቱም ብዙ መሸርሸር ስላለ ማለት ነው። ዝቅተኛ የሆነ ዌዘሪንግ ሬት ስላለ ብዙ የመሸርሸር ሬት ስላለ ስለዚህ ከሆነ ቦታ ለምሳሌ ውሃ አፈርን ይዞ መጥቶ ዌዘር አድርጎ የማስቀመጥ ፕሮባቢሊቲ በጣም ዝቅተኛ ስለሆነ ያም ውሃ ሊገኝ ስለማይችል ያ ማለት ሎ ዌዘሪንግ ሬት ስላለው ሶይል ፎርሜሽኑ ብዙ ጊዜ አይኖርም ማለት ነው። if vegetation has not developed they can be prone to wind erosion. ስለዚህ የእጽዋት ተክል በሌለበት አካባቢ ደግሞ በቀላሉ በንፋስ ኢሮድ የመሆን አድቫንቴጁ በጣም ከፍተኛ ነው ማለት ነው።
once vegetated the accumulation of organic matter clay bands or the formation of humus አልሙኒየም ኮምፕሌክስስ can occur ግን ይሄ አፈር ባለባቸው አካባቢዎች ላይ መትከል ከጀመርን እጽዋቶችን ኦርጋኒክ ማተር አኩሙሌት መሆን ይጀምራሉ መጠራቀም ይጀምራሉ ማለት ነው ስለዚህ የነዛ ኦርጋኒክ ማተሮች ሁመስ አልሙኒየም ይጨምራል ማለት ነው ሁለተኛው ሌፕቶሶል ነው ሌፕቶሶል ሻሎ ሶይል ኦቨር ሃርድ ሮክ ኦር ግሬቨርሊ ማቴሪያል ስለዚህ ሻሎ ሶይል ነው ወይም በቀላሉ ውሃን ማሳለፍ የሚችል አይነት ነገር ነው ኦቨር ሃርድ ሮክ ኦር ግሬቨሊ ማቴሪያል ስለዚህ ሃርድ ሮክ ወይም ደግሞ ሮክ የሆነ ወይም ደግሞ ግሬቨሊ ማለት ደግሞ ጭንጫ ነገር ወፈር ያለ የሶይል አይነት ነው ማለት ነው ጠጠራማ የሆነ አፈር ነው ማለት ነው ሌፕቶሶልስ አር ሻሎ ሶይልስ ኦቨር ሃርድ ሮክ ቬሪ ግሬቭሊ ማቴሪያል ኦር ሃይሊ ካልሺየስ ዲፖዚትስ ስለዚህ ካልሺየምን የያዙ ናቸው በውስጣቸው እና ግሬቨል ናቸው እንዳልኳችሁ ጠጠራማ ናቸው ማለት ነው እና ሻሎ የሆኑበት ምክንያቱም ጠጠራማ ስለሆኑ ዋተርን እና ሚነራሎችን ሆልድ የማድረግ ፕሮባቢሊቲያቸው ዝቅተኛ ስለሆነ ማለት ነው because of limited pedogenic development leptosols have a weak soil structure pedogenic development ማለት አፈር ፎርም የሚያደርግበት ፕሮሰስ ነው ስለዚህ ዝቅተኛ የሆነ ፔዶጀኒክ ዲቨሎፕመንት አላቸው ማለት የቅርብ ጊዜ አፈሮች ናቸው ማለት ነው ስለዚህ የቅርብ ጊዜ ስለሆኑ ሶይል ስትራክቸራቸው ዊክ ነው የሚሆን ማለት ነው በደንብ ፎርም የሆኑ ሶይሎች አይደሉም ማለት ነው leptosols occur all over Africa especially in mountainous and desert regions where hard rock is exposed or comes close to the surface and the physical disintegration of rocks due to freeze thaw or heating cooling cycles are the main soil forming processes ስለዚህ አፍሪካ ውስጥ በሁሉም እንደምታዩት በሁሉም አቅጣጫ ውስጥ ይገኛሉ especially mountainous ተራራማ በሆኑ አካባቢዎች በረሃማ በሆኑ አካባቢዎች ይገኛሉ where hard rock is exposed or come close to the surface ወይም ደግሞ ሮክ የሆነ አካባቢ ለሰርፌስ ወይም ለመሬቱ በሚቀርብበት አካባቢ ይገኛሉ በደንብ እና ደግሞ ፊዚካል ዲስኢንተግሬሽን ኦፍ ሮክስ ስለዚህ እነዚህ አለቶች ዲስኢንተግሬት የማድረግ የሚያደርጉበት አካባቢ ወይም ደግሞ አለቶች የሚሰባበሩበት አካባቢ በደንብ ይገኛሉ ማለት ነው ስለዚህ እነዚህ አለቶች የሚሰባበሩት በፍሪዝ በማድረግ ሊሆን ይችላል በጣም በመቀዝቀዝ ሊሆን ይችላል ወይም በመሞቅ ይሆናል ስለዚህ ቀዝቅዘው በመሞቁ ቁጥር ይሰባበራሉ ስለዚህ እነዚህ ከተሰባበሩ በኋላ እነዚህን ሌፕቶሶልን የመፍጠር እድላቸው ከፍተኛ ይሆናል ማለት ነው it covers about 17% of soils in Africa አፍሪካ ውስጥ 17% የሚሆነውን ያለ የሚይዝልን እነዚህ የአፈር አይነቶች ናቸው ማለት ነው ሶስተኛው ካምቢሶል ናቸው soil that is only moderately developed on account of limited age ስለዚህ ከላይ እንዳየሉ ሌፕቶሶሎች ዝቅተኛ የሆነ እድሜ ነው ያላቸው ወይም ደግሞ ፔሪዮዲክ ዲቨሎፕመንታቸው የቅርብ ጊዜ ነው እነዚህኞቹ ደግሞ ሞዴሬትሊ ናቸው መሃል ላይ ናቸው ብዙም የቆዩ አይደሉም በጣም የጥንትም አይደሉም ማለት ነው ስለዚህ ሞዴሬትሊ ዲቨሎፕድ ናቸው ስለዚህ ካምቢሶልስ አር ያንግ ሶይልስ ወጣት ነገር ናቸው ወጣት ሶይሎች ናቸው ወይም ደግሞ በቅርቡ ፎርም ያደረጉ የአፈር አይነቶች ናቸው ጀነራሊ ላኪንግ ዲስቲንክት ሆራይዘንስ ስለዚህ ካራክተሪስቲክሳቸውም ያን ያህል እንትን የሚለይ አይደለም ካምቢሶልስ ኤግዚቢት ኦንሊ ስላይት ኤቪደንስ ኦፍ ሶይል ፎርሚንግ ፕሮሰስ ዩዥዋሊ ስሩ ቫሪዬሽንስ ኢን ከለር ዘ ፎርሜሽን ኦፍ ስትራክቸር ኦር ፕሬዘንስ ኦፍ ክሌይ ማቴሪያልስ ስለዚህ እንዳልኳችሁ ብዙም የቆዩ ስላልሆኑ ኤግዚቢት የሚያሳዩት ኤቪደንስ ዝቅተኛ ነው ሶይል ፎርሚንግ ፕሮሰሳቸው ዝቅተኛ ነው ማለት ነው ከድሮ በጣም ከጥንት ካለቶች ሊሆን ይችላል ወይም ደግሞ ከዌዘሪንግ አምተን ልናገናኛቸው ምንችላቸው አይደሉም ማለት ነው ስለዚህ የቅርብ ጊዜ አፈር አይነቶች ናቸው they are extensive throughout Africa and constitute about 11% of soils of the continent ስለዚህ ኤክስቴንሲቭ ናቸው በደንብ የሚገኙ ናቸው በየቦታው about 11% የሚሆነውን የኮንቲኔንቷን ክፍል ይሸፍናሉ ማለት ነው it can have varied characteristics depending on the nature of the parent material climate and terrain ስለዚህ እንደየአካባቢው እንደሚገኙበት አካባቢ ወይም እንደ ፓረንት ማቴሪያላቸው እና ደግሞ እንደ ቴሬኑ እንደ አካባቢው የተለያየ ካራክተሪስቲክስ ወይም ባህሪያት ይኖራቸዋል ማለት ነው በተለያየ አፍሪካ ክፍል የተለያየ ባህሪያት አሏቸው ማለት ነው አራተኛው ፌራልሶል ናቸው strongly weathered soils with low nutrient holding capacity በቀላሉ መሸርሸር የሚችሉ ወይም በደንብ የሚሸረሸሩ ሲሆን
ዝቅተኛ የሆነ ኒውትሪየንት ንጥረ ነገርን ሆልድ የማድረግ አቅም ያላቸው ናቸው ማለት ነው እነዚህ ታይፖች ደግሞ። ስለዚህ Ferralsols are weathered in central, eastern and southern Africa covering about 10% of the soils of Africa። ስለዚህ በመካከለኛው በምስራቀኛውና በደቡብ የአፍሪካ ክፍል በደንብ የሚገኙ የአፈር አይነቶች ናቸው ማለት ነው። Mostly associated with high rainfall areas and very old or tertiary land surfaces. They are strongly leached soils that have lost nearly all of their weatherable minerals over time. ስለዚህ በደንብ ዝናብ የሚገኝበት አካባቢ ላይ ነው የሚገኙት። ስለዚህ እነዚህ በጣም ዝናብ ስለሚዘንብ ብዙ ጊዜ ሊችድ ናቸው። ሊችድ ማለት ሚነራላቸው ከነሱ የተወሰደ በመሸርሸር ምክንያት ኤክስቴንሲቭ በሆነ ሬንፎል አማካኝነት የተወሰደባቸው ናቸው ማለት ነው። ስለዚህ they have lost nearly all of their weatherable minerals over time። ስለዚህ ሚነራላቸውን ያጡ ናቸው ማለት ነው በውሃ መሸርሸር ምክንያት በዝናብ ምክንያት ማለት ነው። as a result they are dominated by stable products such as aluminum oxide, iron oxide and kaolinite, which give Ferralsols their strong red and yellow colors። ስለዚህ አፈር በደንብ ስለሸረሸራቸው ዶሚኔትድ የሆኑት በስቴብል ፕሮዳክቶች ናቸው ወይም ውሃ ሊሸረሽራቸው በማይችላቸው ሚነራሎች ብቻ ነው የቀሩት አፈር ውስጥ። ስለዚህ እነዛ ነገሮች ሚነራሎች ደግሞ ወይም ደግሞ አሉሚኒየም ኦክሳይድ፣ አይረን ኦክሳይድ እና ካሎናይት ደግሞ ለነዚህ የሶይል ታይፖች በደንብ ስትሮንግ የሆነ ቀይና የሎ ከለር ሰጥቷቸዋል እንዲኖራቸው አድርጓል ማለት ነው። ቀይና ቢጫ ከለር እንዲኖራቸው አድርጓል። ሌቭልስ ኦፍ ካልሲየም ኤንድ ማግኒዚየም አር ቬሪ ሎ። ዝቅተኛ የሆነ ካልሲየም እና ማግኒዚየም አማውንት አላቸው እንዳልኳችሁ በኤክስቴንሲቭ በሆነ ሬንፎል ስለተሸረሸሩ ማለት ነው። the binding of particles by iron oxides gives Ferralsols an apparent sandy or silty feeling። ስለዚህ አይረን ኦክሳይዶቹ ደግሞ ምን አይነት ስሜት እጅ ላይ ወይም ሲታዩ ሲነኩ ደግሞ አሸዋማ የሆነ ሴሮ ሳንድ ማለት ሳንድ አሸዋ ያልሆነ ግን እንደ አሸዋ ፊል የምታደርጉት ስትነኩት ወይም ስታዩት እንደ አሸዋ የሚመስል ግን ያልሆነ ማለት ነው። ያንን ፊሊንግ እንዲሰጥ ያደረገው ሚነራል ደግሞ አይረን ኦክሳይድ ነው በኤክስቴንሲቭ በሆነ ሬንፎል ለመሸርሸር ባለመቻል እንደሌሎቹ እንዳየናቸው ማለት ነው። አምስተኛ ካልሲሶል ናቸው። soil with significant accumulation of calcium carbonates generally found in dry areas። ስለዚህ ካልሲየም ካርቦኔትን በደንብ የተጠራቀመበት የአፈር አይነት ደግሞ ካልሲሶል ይባላል። ስለዚህ ካልሲሶልስ occur in many parts of Africa, especially where the climate is dry enough to allow the accumulation of calcium carbonate in the soil። ስለዚህ ደረቅ በሆነ የቴምፕሬቸር ሪጅን ነው የሚገኙት። ስለዚህ ያ ደረቅ መሆኑ ደግሞ ካልሲየም ካርቦኔት ሶይል ውስጥ አኪሙሌት እንዲያደርግ ያደርገዋል ማለት ነው። they form through the leaching of carbonates from the upper part of the soil which precipitate when the subsoil becomes oversaturated, or from carbonate rich water moving through the soil, or by the evaporation of the water which leaves behind dissolved carbonate። ስለዚህ ፎርም የሚያደርጉት ደግሞ ካርቦኔቶቹ ከላይኛው የሶይል ክፍል ፕሪሲፒቴት አድርገው ወደ ሰብሶይል ወይም ደግሞ የቀረው የሶይል እነዛ ካርቦኔቶች ሊች ሲያደርጉ ወይም ደግሞ ሲወጡ ከዛ ሶይል ሲወገዱ የሚቀረው ወይም ሰብሶይሉ ኦቨርሳቹሬትድ ሲሆን በምን በካልሲየም ካርቦኔት ኦቨርሳቹሬትድ ሲሆን ፎርም ሊያደርጉ ይችላሉ። ይሄ መጀመሪያው ነው። ሌላኛው from carbonate rich water moving through the soil። ሌላኛው ደግሞ ካርቦኔት ሪች ዋተር ካርቦኔትን የያዘ ውሃ በሶይሎች ውስጥ ሲያልፍ ሊመሰረቱ ይችላሉ። ወይም ደግሞ መጨረሻው by the evaporation of water which leaves behind dissolved carbonates ከሶይል ውስጥ ያለው ውሃ ኢቫፖሬት ሲያደርግ ወይም ደግሞ ሲተን የሚቀረው የካርቦኔት ዲሶልቭድ የሆነ ካርቦኔት ይቀራል አፈር ውስጥ። ስለዚህ የአፈር ደግሞ ካልሲሶል ይሆናል ካልሲሶል ይሆናል ማለት ነው። ያም ካልሲየም ካርቦኔት ብቻ የቀሩበት የአፈር ታይፕ ማለት ነው። precipitated calcium carbonate can fill the pores in the soil, thereby acting as the cementing agent። ስለዚህ precipitated የሆነው የቀረው የካልሲየም ካርቦኔት ደግሞ በውስጡ ጥቃቅን ክፍተቶችን ይሞላና የሶይሎችን እንደ cementing agent ወይም ደግሞ አጣብቆ እንደሚይዝ ኤጀንት ያገለግላል ማለት ነው። and can form a solid hard pan ወይም calcirate that is impermeable to plant roots። ስለዚህ calcirate የሚባል ሃርድ ፓን ይፈጥራል ማለት ነው። ስለዚህ ሴሜንቲንግ ኤጀንት ነው እንዳልኳችሁ አፈሮቹን አጣብቆ የሚይዝ እንትን ነው ካልሲየም ካርቦኔት ማለት ነው። ስለዚህ የፕላንት ሩቶች ያንን ፔኔትሬት አድርገው ወይም ደግሞ አልፈው
መግባት እንዲከብዳቸው ያደርጋል ማለት ነው። it covers about 6% of the soils of Africa የአፍሪካ ውስጥ 6% የሚሆነውን የአፍሪካ ክፍል ከቨር ያደርጋል ማለት ነው ካልሲሶል ማለት ነው። mineral resource of Africa has a huge mineral wealth as a result of its long geological history ረጅም የሆነ ጂኦሎጂ ማለት መሬት ፎርም የሚያደርጉበት ፕሮሰስ ነው። ስለዚህ ረጅም የሆነ ጂኦሎጂካል ሂስትሪ ስላላት ከፍተኛ የሆነ ሚነራል ዌልዝ አለን ማለት ነው። ወይም ደግሞ የንጥረ ነገሮች ሀብት አለን ማለት ነው። The activities of mountains, rivers, volcanoes, lakes and forests further consolidate the appearance of minerals. ስለዚህ እነዚህ ተራራ፣ ወንዞች፣ ቮልካኖስ፣ ሌክስ፣ ሐይቆች፣ እነዚህ ጫካዎች ደግሞ በደንብ የሚገኙባት አህጉር ስለሆነች ሚነራሎች በደንብ እንዲገኙ ይጠቅማል ማለት ነው። ጠቅሟል። Ancient woodlands have been transformed over millions of years into fossil fuels such as petroleum, natural gas and coal. ስለዚህ በጣም በጥንት ጊዜ የሚገኙ እና ውድ የሆኑ እንጨት ያለባቸው ላንዶች እነዛ ወደ መሬት ይገቡና ከዛ እነዛ ፎሲል ፊውል ሆኖ በአሁን ጊዜ የምናወጣቸው ፔትሮሊየም፣ ናቹራል ጋዝ እና ኮል ሆኖ ያገለግላሉ ማለት ነው። ስለዚህ ከብዙ ሚሊዮን years of በኋላ ማለት ነው። ስለዚህ the course of rivers and the disturbance of landforms have exposed to the surface deposits of metals such as uranium, iron, copper, zinc and tin as well as dork minerals such as phosphates. ስለዚህ ሪቨሮች ወይም ደግሞ ወንዞች እና the disturbance of landforms ስለዚህ ለምሳሌ ወንዝ ጠርጎ የሚሄድበት አካባቢ የሚቀረው ከላይ ሰርፌሱ ላይ የሚቀሩት እነዛ ዩራኒየም፣ አይረን፣ ኮፐር፣ ዚንክ ስለዚህ ከውስጥ የነበረውን ሸርሽሮ ወደ ላይ ያመጣቸዋል ሚነራሎችን ማለት ነው። ስለዚህ ያ ለዛ ይጠቅማል ኮርስ ኦፍ ሪቨርስ ማለት ነው። ስለዚህ ወንዞች ሲጓዙ የላይኛውን አፐር ሌየርን እየቀነሱት ስለሚሄዱ ከውስጥ ያሉት ሚነራሎች ወደ ላይ ይወጣሉ ማለት ነው። Africa's rocks, soils and volcanic activities are the source of some of the world's greatest treasures, for example platinum and cobalt. ስለዚህ አፍሪካ ውስጥ በየትኛውም የዓለም ክፍል ኤክስቴንሲቭሊ ሊገኙ የማይችሉ ለምሳሌ እንደ ፕላቲኒየም እና እንደ ኮባልት አይነት ሚነራሎች መገኛ ትሆናለች ማለት ነው። በቮልካኒክ አክቲቪቲዎቹ ምክንያት፣ በሮኮቹ ምክንያት፣ በአለቶቹ እና በአፈሮቹ ምክንያት ማለት ነው። ኢንዱስትሪያል ሜታልስ are a major industry in some African countries, making them key players in the global economy. ለዓለም ኢኮኖሚ በጣም ጠቃሚ የሆኑ ንጥረ ነገሮች የሚወጡት ከአፍሪካ ነው ማለት ነው። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ and Zambia produce more than half of the world cobalt and a significant amount of its copper respectively. ስለዚህ የዓለማችን በጣም ከፍተኛውን ብዛት ኮባልት የምታመርተው ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ስትሆን ዛምቢያ ደግሞ ከዓለማችን በጣም ከፍተኛ ፐርሰንት የሚሆነውን ኮፐር ታመርታለች ማለት ነው። other leading suppliers of industrial metals include Guinea of the ቦክሳይትን የምታመርተው ጊኒ ናት። ቦክሳይት ማለት የአልሙኒየም ኦር ነው፣ አንዱ የአልሙኒየም አይነት ነው። and South Africa and Gabon of ማንጋኒዝ ሳውዝ አፍሪካ እና ጋቦን ደግሞ ማንጋኒዝን በማምረት ይታወቃሉ ማለት ነው። አፍሪካ ፕሮዲዩስ ፔትሮሊየም ፎር the global market ድፍድፍ ነዳጅንም ታመርታለች አፍሪካ ማለት ነው። አልጄሪያ and Libya together also possess about 3% of the world known petroleum reserves and many North African countries earn much of their foreign income from petroleum and natural gas. ስለዚህ ፔትሮሊየም እና ናቹራል ጋዝን ደግሞ በማምረት የሰሜኑ የአፍሪካ ክፍል እንደነ አልጄሪያ እና ሊቢያ አይነቶቹ ይታወቃሉ ማለት ነው። however the continent's largest petroleum producer is the West African country Nigeria. ናይጄሪያ ግን ከሁሉም በበለጠ የድፍድፍ ነዳጅን ለዓለም በማቅረብ ትታወቃለች። coal deposits exist in large reserves in the nations of Mozambique, Malawi, Tanzania, Zimbabwe and South Africa. ስለዚህ በእነዚህ ሀገሮች ደግሞ ከሰል በደንብ ይገኛል ማለት ነው። ስለዚህ እዚህ ጋር እንደምናየው የተለያዩ አፍሪካ ሀገሮች የተለያዩ ሚነራሎችን ያመርታሉ። ካለም በማምረት ለምሳሌ አንደኛ ሊሆን ይችላሉ፣ 2 3 እያለ እስከ 4 ድረስ አለ። ስለዚህ ክሮሚየምን ሳውዝ አፍሪካ፣ ማንጋኒዝን ሳውዝ አፍሪካ፣ ፕላቲኒየም ሳውዝ አፍሪካ፣ ኮባልት ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ታንታለም ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ቦክሳይት ጊኒ፣ ታንታለም ሩዋንዳ፣ ጋቦን
ማንጋኒዝን ታመርታለች። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ዳይመንድ ኢንዱስትሪያል ዳይመንድ ወይም ደግሞ በእጅ የሚመረት ዳይመንድን፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ኮፐርን፣ ሳውዝ አፍሪካ አይረን ኦርን፣ ኢትዮጵያ ታንታለም፣ ጋና ጎልድ፣ ዛምቢያ ኮፐር እና ሳውዝ አፍሪካ ጎልድን ያመርታሉ ማለት ነው። ስለዚህ ከዓለም ከፍተኛ ሪዘርቭም ያላቸው እዚህ ጋር ለምሳሌ 51% የዓለምን 51% ኮባልት የምታመርተው ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ናት። ሳውዝ አፍሪካ ደግሞ የዓለምን 91% ኦፍ ፕላቲኒየም ታመርታለች ማለት ነው። ስለዚህ በደንብ እንደምታዩት አፍሪካ በጣም ብዙ የሆነ ተዝቆ የማያልቅ የሚነራል የተፈጥሮ ሀብት አላት ማለት ነው። ፕሮብለምስ ፌስድ ባይ ሚነራል ሪሶርስ ዩቲላይዜሽን አፍሪካ። ስለዚህ ችግሮች ውስጥ ለምሳሌ እነዚህ ሚነራል ሪሶርሶችን በደንብ እያወጣ እንዳንጠቀም ምን አይነት ችግሮች አሉ የሚለው ለምሳሌ ስለዚህ አፍሪካ has a vast mineral resources but at present much of that potential is not being tapped and not being effectively used to the benefits of the peoples of the continent። ስለዚህ በደንብ ቫስት የሆነ በጣም ብዙ የሚነራል ሪሶርስ ቢኖረንም ሀብት ቢኖረንም ግን በደንብ ኢፌክቲቭሊ አውጥተን ህዝቡን ለመጥቀም እዛ ደረጃ ላይ በደንብ አልደረስንም ማለት ነው። this sector has suffered from the legacy of colonialism። ስለዚህ በቀኝ ግዛት አማካኝነት ደግሞ እንደዚህ ሀብታችንን በደንብ አውጥተን እንዳንጠቀም ሆነናል ማለት ነው። the Europeans involved in the frantic race of the to conquer all of Africa and to exploit its natural resources by 1880s። ስለዚህ የአውሮፓ ሀገሮች አፍሪካን ወረው ወይም ኮሎኒያል ኮንከር አድርገው ሪሶርሱን ኤክስፕሎይት ለማድረግ ለመበዝበዝ በ1880 አካባቢ ጀምረዋል ማለት ነው። ስለዚህ ሰርቬየርስ in South Africa had found astonishing source of copper in 1854 ዳይመንድ ሲን 1867 and gold in 1880። ስለዚህ ሳውዝ አፍሪካ ሄደው የተቀመጡ ሰርቬየር ወይም ደግሞ ጥናት አጥኚዎች እነዚህን ሚነራሎች በእነዚህ ዓመተ ምህረቶች አግኝተዋል ማለት ነው። በደንብ ሪሶርሱ እንዳላት አፍሪካ ማለት ነው። then the Europeans established mines throughout Africa። ስለዚህ ይሄን ካረጋገጡ በኋላ አውሮፓዎቹ ማይኖቹን ወይም የመቆፈሪያ እንትኖችን መቆፈር ጀመሩ ማለት ነው። እነዚህ ሚነራሎች ለማውጣትና ለማጓጓዝ in South Central Africa a chain of major copper mines traced from Zambia to Democratic Republic of Congo። ስለዚህ በሳውዝ ሴንትራል ወይም ደግሞ በደቡብ ሆኖ ትንሽ ወደ መሃል አካባቢ ስለዚህ ኮፐርን ለማውጣት የተለያዩ በጣም ብዙ ማይኖች ወይም ጉድጓዶች ተቆፈሩ። ከዛምቢያ እስከ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ የሚዘልቁ ጉድጓዶች ተቆፍረው ነበር ማለት ነው። in Western Africa miners produced diamonds and gold in Ghana and Sierra Leone and tin and coal in Nigeria። በምዕራብ አፍሪካ ደግሞ ጋና እና ሴራሊዮን ውስጥ ዳይመንድ እና ጎልድ ሲመረት ወይም ደግሞ ሲያወጡ ቲን እና ኮልን ደግሞ ከናይጄሪያ እያወጡ ነበር ማለት ነው። mining supported the economics of many colonial powers። ስለዚህ እነዚህ ቅኝ ገዢ ሀገሮችን በደንብ ኢኮኖሚካሊ በደንብ ነው የጠቀማቸው ማለት ነው። hence the profits went back to the mining industry and its owner in Europe። ስለዚህ በሚወጡት ገንዘብ ደግሞ የበለጠ እየቆፈሩ ማይኒንግ ኢንዱስትሪውንም እያስፋፉት ሄዱ ማለት ነው። European colonial powers invested their money mainly in mining። ስለዚህ መቆፈር ላይ በደንብ ገንዘባቸውን አፍሰው ነበር ማለት ነው። they focused on the development of transportation to exploit mineral resources። መንገድም ሰርተው ነበር፣ ትራንስፖርቴሽን የተሳለጠ እንዲሆን አድርገው ነበር እነዛን ሚነራሎች አውጥቶ ለማጓጓዝ ማለት ነው። railroads were built to carry minerals to ports on the coasts not to link major cities population። ስለዚህ የባቡር ሀዲዶች መንገዶች የሚሰሩ የነበሩት ህዝብን ወይም ደግሞ ከተሞችን ለማገናኘት ሳይሆን እነዚህ ሚነራሎችን ወይም ደግሞ ያወጡትን ንጥረ ነገሮችን ወደ ፖርት እና ወደ ተለያዩ ቦታዎች ለማንቀሳቀስ ነበር ማለት ነው። ወይም ወደ ተለያዩ ቦታዎች ለማንቀሳቀስ ነበር ማለት ነው። the impact of colonial control on the mining industry continued after the African nations were independent in the mid 1990s። ስለዚህ በ1960ዎቹ አካባቢም አብዛኞቹ የአፍሪካ ኔሽኖች ነፃ ከወጡ በኋላም ቢሆን ቀጥሏል ይሄ ኢምፓክት ማለት ነው። ተጽዕኖ ቀጥሏል። mines and miners kept working and producing። ስለዚህ ቆፋሪዎች እና ጉድጓዶቹም በዛው ቀጥለዋል ማለት ነው። now European owners often granted a share of the profit as well as taxes to African governments። ድሮ ሼር ያደርጉም ነበር፣ ቆፍረው ነበር የሚወስዱት። አሁን ግን በፐርሰንት ያወጡና አብዛኛውን ለራሳቸው እየወሰዱ የተወሰነች ፐርሰንት ደግሞ ለአፍሪካ ገቨርንመንቶች መንግስታቶች በታክስ መልኩም ሊሆን ይችላል በፕሮፊት መልኩም እየከፈሉ ነው ማለት ነው።
ስለዚህ in some nations the new government seized ownership of the mines አንዳንዶቹ ጋር ደግሞ ማይኖቹን ይቀበሏቸዋል አንዳንዶቹ መንግስታት ማለት ነው but the results were often disastrous ግን ብዙም እንትን አላመጣም ውጤት አላመጣም ወይም ደግሞ እንደዛ ለመቀበል ሲሞክሩም አብዛኛውን ጊዜ ዲዛስትረስ ነው የሚሆነው ወይም ደግሞ ወይ በዋር እንትን ይሏቸዋል ወይ በኩዴታ ያነሷቸዋል ወይም በመፈንቅለ መንግስት እነዛን መንግስታቶች እንትን የሚሏቸው መንግስታቶች ያነሷቸዋል ማለት ነው the industry suffered from poor management lack of investment money low selling prices political turmoil outdated machinery ስለዚህ ይሄ ኢንደስትሪ የማይኒንግ ኢንደስትሪ የቁፋሮ ኢንደስትሪ ፑር የሆነ ማኔጅመንት በደንብ የሚቆጣጠሩ በማጣት በደንብ ኢንቨስት የሚያደርጉት መኒ ባለመኖሩ ዝቅተኛ የሆነ የራው ማቴሪያል ፕራይስ በመሆኑ ስለዚህ በዝቅተኛ አማውንት መሸጡ ማለት ነው ውድ አለመሆኑ እና ፖለቲካል ተርሞይል እንደዚህ በጦርነት በመናምን አማካኝነትና አውትዴትድ ማሽነሪ ቴክኖሎጂውን በደንብ ባለመዘመኑ በደንብ ሰፈር አድርጓል ማለት ነው in general neglect of the sector እና ደግሞ ብዙም ትኩረት ባለመሰጠቱ labor disputes remain common የሚወጡት ሰራተኞችን ብዙ ጊዜ ዲስፒት ያነሳሉ ወይም እንደዚህ እንትን ደሞዝ ጨመርልን አይነት እንትን ነገር ያነሳሉ as African economics faltered in the 1970s and 1980s their governments fell in debt to the Western banks international such as the World Bank and International Monetary Fund ስለዚህ የአፍሪካ ኢኮኖሚ በ1970ዎቹ እና 80ዎቹ አካባቢ እንትን በማለቱ በመውደቁ ምክንያት አብዛኞቹ ሀገራቶች በወርልድ ባንክ እና በኢንተርናሽናል ሞኔታሪ ፈንድ ወይም ደግሞ IMF ስር ብድር እዳ ውስጥ ገቡ ማለት ነው this bodies pressured African nations to sell their mines and other industries to private investors and mainly international corporations ስለዚህ እነዚህ አካላቶች ገንዘብ ካበደሩ በኋላ እንደማይመልሱት ሲገባቸው ስለዚህ እነዛ ማይን ቦታዎች ሽጡልን ይሉና ራሳቸው ይገዟቸዋል ወይም ደግሞ ለፕራይቬት ኢንቨስተሮች እንዲሸጡላቸው ያደርጓቸዋል ማለት ነው ስለዚህ በዘዋሪ መንገድ ዙሮ ተቀበሏቸው ማለት ነው several other factors limited the profitability of African mining in the late 90s ስለዚህ የተለያዩ 1900s ስለዚህ የተለያዩ ሌሎች ፋክተሮችም አሉ ትርፋማ እንዳይሆኑ በዚህ ሴክተር ማለት ነው for the most part the continent's raw ores are exported to other countries for manufacturing the ores are sold to the other countries for much less than the price of the goods made from them ስለዚህ በጣም ዝቅተኛ በሆነ ገንዘብ ይወስዷቸውና እነዚህን raw ማቴሪያሎች በዛ የሚሰሩትን ነገር ግን ትንሽ የሆነ ቫልዩ አድ በማድረግ በጣም ከፍተኛ የሆነ ዋጋ ይሰጧቸዋል ስለዚህ በጣም ዝቅተኛ የሆነ የራው ማቴሪያል የነዚህ ሚነራሎች ዋጋ በጣም ዝቅተኛ ነው ተቆፍሮ ከሚወጡበት ሀገር አንፃር ስለዚህ ሀገራቶችን በደንብ አይጠቅሙም ግን ተጓጉዞ ማኒፋክቸርድ የሚሆኑበት ሀገራቶችን ወይም ዌስተርን ካንትሪዎችን በጣም ይጠቅማል ማለት ነው furthermore changes in industrial process worldwide have reduced the demand for copper iron ore and other metals ስለዚህ ኢንዱስትሪያል ፕሮሰሱ በደንብ ሲሳለጥ ደግሞ ለነዚህ ኮፐር አይረን ኦር እና ላዘር ሜታሎች ያለው ዓለም አቀፍ ፍላጎት ቀንሷል in Africa the mining industry continues to be poorly connected to other industries and methods of transportation ለማጓጓዝና ሌሎች ኢንዱስትሪዎችም ጋር በደንብ አዛምዶ መስራት አልተቻለም ማለት ነው በደንብ እንደዚህ የቁፋሮ ኢንዱስትሪውን በደንብ ማሳደግ አልተቻለም in addition diamond smuggling is widespread in illegal markets drawing taxes and other profits away from African governments and companies ስለዚህ ዳይመንድን ስመግል የማድረግ ወይም ህገወጥ በሆነ መንገድ ለማዘዋወር መሞከር እና እነዚህ ነገሮች ታክስን እንዳንከፍል ስለሚያደርገን መንግስታት ሊሰበስቡት ከሚችሉ የታክስ አማውንት ዝቅ ያለ በመሰብሰብ ፕሮፊታቸውን እንዲቀንስ አድርጓል ማለት ነው የመንግስታትንና የካምፓኒዎችን finally most mining operations in Africa today are on large scale and small companies find it hard to compete ስለዚህ አሁን ደግሞ አፍሪካ ላይ ያሉት አብዛኞቹ ቁፋሮ ላይ የተሰማሩ ፋብሪካዎች በጣም ላርጅ ስኬል ናቸው ትላልቅ ናቸው ስለዚህ ዝቅተኛ የሆኑ አዳዲስ ጀማሪ ካምፓኒዎች ኮምፒት ለማድረግ በጣም ይከብዳቸዋል ያስቸግራቸዋል ማለት ነው even so small scale mining often for local use and not for profit does exist in many African countries ይሄም ሆኖ ግን ዝቅተኛ የሆኑ ፕሮፊት ላይ እንትን ያላደረጉ ካምፓኒዎች አሉ ይሄም ሆኖ ማለት ነው ስለዚህ ለሎካል ዩዝ ብቻ ለመገልገል ለምሳሌ ለራሳቸው አውጥተው ለራሳቸው ወርቅ የሚሆን ምንም ለራሳቸው አውጥተው ለመጠቀም እንትን የሚያደርጉ አሉ ስለዚህ ስሞል ስኬል ማይኒንግ መኖሩን ያመለክታል ይሄ አፍሪካ
ሀገራቶች ውስጥ ማለት ነው።